ነቢይ ዳዊት ንጉሠ እስራኤል ባለመዝሙር ስናይ ወጥኡም ቃል ታለብ ነገረ ፍካሬ ኩሉ አምሳል ከመ ወድሳ ለማርያም ድንግል እንዘ እጽር ወእንበል። መዝሙር ዳዊት መዝሙር 71 አቤቱ ፍርድህን ለንጉሥ ስጥ፣ ጽድቅህም ለንጉሥ ልጅ። አሕዛብን በጽድቅ ችግረኞችን በፍርድ ይዳኙ ዘንድ። ተራሮቹ ኮረብቶቹ ለአሕዛብ ሰላምን ይቀበሉ። ለችግረኞች ሕዝብ በጽድቅ ትፈርዳለህ። የድሃዎቹን ልጅ ታድናለህ፣ ክፉዎቹ ታዋርዳለህ። ፀሐይ በሚኖርበት ዘመን ሁሉ በጨረቃም ፊት ለፊት ለልጅ ልጅ ይኖራል። እንደ ዝናብ በታጨደ መስክ ላይ በምድር ላይ እንደሚንጠባጠብ ጠብታ ይወርዳል። በዘመንም ጻድቅ ያብባል። ጨረቃም እስኪያልፍ ድረስ ሰላም ብዙ ነው። ከባህር እስከ ባህር ድረስ ከወንዝ እስከ ምድር ዳርቻ ድረስ ይገዛል። በፊቱም ኢትዮጵያ ይሰግዳሉ፣ ጠላቶቹም አፈር ይልሳሉ። የተርሴስና የደሴቶች ነገስታት ስጦታቸውን ያመጣሉ። የአረብና የሳባ ነገስታት እጅ መንሻ ያቀርባሉ። ነገስታት ሁሉ ይሰግዱለታል፣ አሕዛብ ሁሉ ይገዙለታል። ችግረኛውም ከቀማኛው እጅ ረዳት የሌለውን ምስኪን ያድነዋል። ለችግረኛውና ለምስኪን ይራራል፣ የችግረኛውም ነፍስ ያድናል። ከግፍና ከጭንቀት ነፍሳቸውን ያድናል። ስማቸውን በፊቱ ክብር ነው፣ እርሱ ይራራል። ከአረብም ወርቅ ይሰጡታል፣ ሁልጊዜ ወደ እርሱ ይጸልያሉ፣ ዘወትርም ይባርኩታል። በምድር ውስጥ በተራሮችም ላይ መጠጊያ ይሆናል። ፍሬውን ከሊባኖስ ይልቅ ከፍ ከፍ ይላል፣ እንደ ምድርም ሳር በከተማ ይበቅላል። ስሙ ለዘላለም ብሩክ ይሆናል፣ ከፀሐይ አስቀድሞ ስሙ ይኖራል። የምድር አሕዛብ ሁሉ በእርሱ ይባረካሉ፣ አሕዛብ ሁሉ ያመሰግኑታል። ብቻውን ታምራትን የሚያደርግ የእስራኤል አምላክ እግዚአብሔር ይባረክ። የምስጋና ስም ለዓለምና ዘላለም ይባረክ። ምስጋናው ምድርን ሁሉ ይሙላ። ይሁን ይሁን። መዝሙር 72 ልባችሁ ለቀና ለእስራኤል እግዚአብሔር እንዴት ቸር ነው። እኔ ግን እግሮቼ ሊሰናከሉ አረማመዴም ሊወድቅ ትንሽ ቀረኝ። የኃጢአተኞችን ሰላም አይቼ በአመፀኞቹ ቀንቼ ነበርና፣ ለሞታቸው መጣር የለውምና ኃይላቸውም ጠንካራ ነውና፣ እንደ ሰው በድካም አልሆኑም፣ ከሰው ጋር አልተገረፉም። ስለዚህ ትዕቢት ያዛቸው፣ ኃጢአታቸውና በደልን ተጎናጸፏት። ዓይናቸውም ስብ ስለሆነ ወጣ፣ ልባቸውም ከምኞታቸው ይልቅ አገኘ። አስበውም ክፋት ነገርን ተናገሩ፣ ከፍ ብለው በአመፃ ተናገሩ። አፋቸውም በሰማይ አኖሩ፣ አንደበታቸውም በምድር ውስጥ ተመላለሰ። ስለዚህ ሕዝቤ ወደዚህ ይመለሱ፣ ፍጹም ጊዜም በላያቸው ይገኛል። እግዚአብሔር እንዴት ያውቃል? በልዑልስ ዘንድ በእውኑ እውቀት አለ ይላሉ። እነሆ እነዚህ ኃጢአተኞች ይደሰታሉ፣ ሁልጊዜም ባለጠግነታቸውን ያበዛሉ። እንዲሁም አሉ፣ በእውነት ልቤ በከንቱ አጸደቅሁ፣ እጆቼም በንጽሕና በከንቱ አጠብኩ።
ሁልጊዜም የተገረፍኩ ሆንኩ። መሰደብም በማለዳ ነው። እንደዚህ ብሎ ብናገር ኖሮ እነሆ የልጆቻቸውም ትውልድ በበደልኩ ነበር። አውቄም ዘንድ አሰብ። ይህ ግን በፊቱ ችግር ነበር። ወደ እግዚአብሔር መቅደስ እስክገባ ድረስ ፍጻሜያቸውን እስካስተውሉ ድረስ በድጥ ስፍራ አስቀመጥኋቸው፣ ወደ ጥፋትም ጣልኋቸው። እንዴት ለጥፋት ሆኑ! በድንገት አለቁ፣ ስለ ኃጢአታቸው ጠፉ። ከእህልም እንደሚነቃ አቤቱ ስትነቃ ምልክታቸውን ታስነውራለህ። ልቤ ነዷልና ኩላሊቴም ቀልጧልና እኔ የተናቅሁ ነኝ አላወቅሁምም። በአንተ ዘንድ እንደ እንስሳ ሆንኩ። እኔ ግን ዘወትር ካንተ ጋር ነኝ። ቀኝ እጄን ያዘኝ፣ ባንተ ምክር መራኸኝ፣ ከክብር ጋር ተቀበልኸኝ። በሰማይ ያለ ምድርን ነው፣ በምድርስ ውስጥ ካንተ ዘንድ ምን እሻለሁ? የልቤ አምላክ ሆይ ልቤና ስጋዬ አለቀ። እግዚአብሔር ግን ዘላለም እድል ፈንታዬ ነው። እነሆ ካንተ የሚርቁ ይጠፋሉና ካንተ ርቀው የሚያመነዝሩትን ሁሉ አጠፋቸው። እኔ ግን ወደ እግዚአብሔር መቅረብ ይሻለኛል፣ መታመኛዬም እርሱ ነው። በጽዮን ልጅ በሮች ምስጋና ሁሉ እናገር ዘንድ መዝሙር 73 አቤቱ ስለምን ለዘውትር ጣለኸኝ? በማሰማሪያ በጎች ላይስ ቁጣህን ስለምን ተቆጣ? አስቀድሜ የፈጠርካትን ማህበርን የተቤዠሃትንም ርስት ብትር እርሷ ያደረባትንም የጽዮን ተራራ ስብ። ጠላት በቅዱሳን ላይ እንዲክፋ መጠን ጠላቶች በበዓል መካከል ተመኩ። የሚያውቁትን ምልክታቸውን አደረጉ። እንደ ላይኛው መግቢያ ውስጥ በዱር እንዳሉ እንጨቶች በመጥረቢያ በሮቿን ሰበሩ። እንዲህም በመጥረቢያና በመዶሻ ሰበሯት። መቅደስን በእሳት አቃጠሉ። የስሜ ማደሪያ በምድር ውስጥ አረከሱ። አንድ ሆነው በልባቸው በየሕዝባቸው ኑ የእግዚአብሔር ባሎች ከምድር እንሻር አሉት። ምልክታቸውን አናይም፣ ከእንግዲህ ወዲህ ነቢይ የለም። እስከ መቼ እንዲኖር የሚያውቅ በእኛ ዘንድ የለም? አቤቱ ጠላት እስከ መቼ ይሳድቡናል? ስሜ ጠላቴ ሁልጊዜ ያቃልላል። ቀኝህ በብብት መካከል እጅህን ፈጽመህ ለምን ትመልሳለህ? እግዚአብሔር ግን ከዓለም አስቀድሞ ንጉሥ ነው። በምድር መካከል መድኃኒት አደረገ። አንተ ባሕርን በኃይል አጸናት። አንተ የእባቦችን ራስ በውሃ ውስጥ ሰበር። አንተ የዘንዶ ራስ ቀጠቀጥ። ለኢትዮጵያ ሰዎች ምግባቸውን ሰጣቸው። አንተ ምንጮችና ፈሳሾች ሰነጠቅ። አቤቱ ሁልጊዜ የሚፈሱትን ወንዞች አደረግ። ቀኑ ያንተ ነው፣ ሌሊቱም ያንተ ነው። አንተ ፀሐይና ጨረቃውን አዘጋጅ።
አንተ የምድር ዳርቻ ሁሉ ሰራ፣ በጋና ክረምትን አንተ አደረግ። ይህን ፍጥረታት አስብ። ጠላት እግዚአብሔር ተላገደ፣ ሰነፈ፣ ሕዝብም ስሙን አስቆጣ። የምትገዙልህ ነፍስ ለአራዊት አትስጣት፣ የችግረኞችን ነፍስ ለዘውትር አትርሳ። ወደ ክዳኔ ተመልከት፣ የምድር የጨለማ ስፍራዎች የኃጢአት ቤቶች ተሞልተዋልና። ችግረኛ አፍሮ አይመልስ፣ ችግረኛና ምስኪን ስምን ያመሰግናሉ። አቤቱ ተነስ፣ በበቀል ተበቀል። ሰነፎች ሁልጊዜ የተላገዱ አስብ። የባሪያዎችን ቃል አትርሳ፣ የጠላቶችን ኩራት ሁልጊዜ ወደ አንተ ይውጣል። መዝሙር 74 አቤቱ እናመሰግናለን፣ ስምን እንጠራለን፣ ታምራትን ሁልጊዜ እንናገራለሁ። ሁልጊዜ ስቀበል እኔ በቅን እፈርዳለሁ። ምድርና በእሷ ውስጥ የሚኖሩ ሁሉ ቀለጡ፣ እኔም ምሰሶዎቿን አጸናሁ። አመፀኞቹን አትበድሉ አልኋቸው፣ ኃጢአተኞቹም ቀንዳችሁ አታንሱ፣ ቀንዳችሁ እስከ ላይ አታንሱ። በእግዚአብሔር ላይ አመፃን አትናገሩ። ክብር ከምስራቅ ወይም ከምዕራብ ወይም ከምድረ በዳ የለምና፣ እግዚአብሔር ፈራጅ ነውና ይህ ያዋርዳል፣ ይህን ያከብራል። ጽዋ በእግዚአብሔር እጅ ነውና ያልተቀላቀለ የወይን ጠጅ ሞላበት። ከዚህም ወደዛ አገላበጣለሁ፣ ነገር ግን አተላው አላፈሰውም። የምድር ኃጢአተኞች ሁሉ ይጠጡታል፣ እኔ ግን ለዘላለም ደስ ይለኛል። ለያዕቆብ አምላክ ዝማሬን አቀርባለሁ። የኃጥአንን ቀንዶች ሁሉ እሰብራለሁ፣ የጻድቃን ቀንዶች ግን ከፍ ከፍ ይላል። መዝሙር 75 እግዚአብሔር በይሁዳ ታወቀ፣ ስሙም በእስራኤል ታላቅ ነው። ስፍራው በሳሌም ማደሪያው በጽዮን ነው። በዚያም የቀስትን ኃይል ጋሻን፣ ሰይፍን፣ ሰልፍን ሰበረ። በዚያ ቀንዶቹን ሰበረ። አንተ በዘላለም ተራራዎች ሆነ በድንቅ ታበራለህ። ልበ ሰነፎች ሁሉ ደነገጡ፣ እንቅልፋቸውንም አንቀላፉ። ባለጠጎችም ሁሉ በእነርሱ እጅ ምንም አላገኙም። የያዕቆብ አምላክ ሆይ ከተግሣጽ የተነሳ ፈረሰኞቹም ሁሉ አንቀላፉ። አንተ ግን አንተ ግሩም ነህ። ቁጣ ማን ይቃወማል? ፍርድን ከሰማይ አሰማ። ምድር ፈራጅ ዝምም አለች። ልበ የዋሃንን ያድን ዘንድ እግዚአብሔር ለፍርድ በተነሳ ጊዜ ሰው በፈቃዱ ያመሰግናልና ከሕሊናቸው ትርፍ በዓልን ያደርጋሉ። ለአምላካችን ለእግዚአብሔር ስለት ክፈሉ። በዙሪያም ያሉ ሁሉ እጅ መንሻ ለሚያስፈልገው ያግባሉ። የመኳንንትን ነፍስ ያወጣል፣ በምድር ነገሥታት ዘንድ ያስፈራል። መዝሙር 76 በቃሌ ወደ እግዚአብሔር ጮኽሁ፣ ቃሌም ወደ እግዚአብሔር ነው። እርሱ አዳመጠኝ። በመከራ ቀን እግዚአብሔር ፈለግሁ። እጆቼ በሌሊት በፊቱ ናት፣ አላፈራሁም። ነፍሴ መጽናናትን አልቻለችም። እግዚአብሔር አሰብኩት፣ ደስም አለኝ፣ ተናገርኩ። ነፍሴ ፈዘዘች፣ ዓይኖቼ እንደተጉ ያዝሃቸው። ደነገጥኩ፣ አልተናገርኩም። የድሮ ዘመን አሰብኩ፣ የዘላለሙን ዓመታት አጠናጠኑ። በሌሊት ከልቤ ጋር ተጫወትኩ፣ ነፍሴም አነቃቃዋት። እግዚአብሔር ለዘላለም ይጥላልን?
እንግዲህስ ቸርነቱ አይጨምርና ለዘላለም ምሕረት ለልጅ ልጅ ተቆረጠችልን። የተናገሩስ ቃል አልቋልን? እግዚአብሔር ሞገሱን ረሳ? በቁጣውስ ምሕረት ዘጋውን? ይህ ድካም ነው አልኩ። የልዑል ቀኝ እንደ ተለወጠ የእግዚአብሔር ስራ አስተውላለሁ። የቀደመውን ታምራትን አስተውላለሁ። በምግባር ሁሉ እናገራለሁ፣ በስራም እጫወታለሁ። አቤቱ መንገድ በመቅደስ ውስጥ ነው። እንደ አምላካችን ያለ ታላቅ አምላክ ማን ነው? ታምራት የምታደርግ አምላክ አንተ ነህ። ለሕዝብ ኃይልን አስታጥቃቸው። የያዕቆብ እና የዮሴፍ ልጆች ሕዝብን በክንድ አዳናቸው። አቤቱ ውሃዎቹም አይተው ፈሩ። ጥልቆቹ ተናወጡ፣ ውሃዎቹ ጮኹ። ደመናዎች ድምፅ ሰጡ፣ ፍላጻዎች ወጡ። ነጎድጓድም ድምፅ አውሎ ነበር። መብረቅም ለዓለም አበራ። ምድር ተናወጠች ተንቀጠቀጠችም። መንገድ በባህር ውስጥ ነው፣ ፍለጋም በብዙ ውሃዎች ነው። አረማመድን አልተቃወሙም። በሙሴና በአሮን እጅ ሕዝብን እንደ በጎች መራሃቸው። መዝሙር 77 ሕዝቤ ሆይ ሕጌን አዳምጥ፣ ጆሮህን ወደ አፌ ቃል አዘንብል። በምላሴ እከፍታለሁ፣ አፌን በምሳሌ እከፍታለሁ። ከቀደመው ጀምሮ ያለውን ተምሳሌት እናገራለሁ። የሰማነውንም ያወቅነውንም አባቶቻችን የነገሩንን ለሚመጣ ትውልድ ከልጆቻቸው አልሰወርንም። የእግዚአብሔር ምስጋና ኃይሉን ያደረገውን ታምራት ተናገሩ። ለልጆቻቸውም ያስታውቁ ዘንድ ለአባቶቻችን ያዘዘውን ምስክር በያዕቆብ አቆመ፣ በእስራኤል ሕግን ሰራ። የሚመጣ ትውልድ የሚወለዱ ልጆች ያውቁ ዘንድ ተነስተው ለልጆቻቸው ይንገራሉ። ተስፋቸው በእግዚአብሔር እንዲያደርጉ፣ የእግዚአብሔር ስራ እንዳይረሱ፣ ትእዛዝን እንዲጠብቁ፣ እንደ አባቶቻቸው እንዳይሆኑ። ጠማማና የምታስመር ትውልድ ልቧንም ያላቀናች ትውልድ ነፍሷ በእግዚአብሔር ዘንድ ያልታመነች። የኤፍሬም ልጆች ለሰልፍ ታጥቀው ቀስትም ገትረው በሰልፍ ቀን ወደ ኋላ ተመለሱ። የእግዚአብሔር ኪዳን አልጠበቁም፣ በሕጉም አልመላለሱ፣ እምቢ አሉ። መልካም ስራውን ያሳያቸው ታምራትን ረሱ። በግብጽ አገርና በጣኔዎስ በረሃ በአባቶቻቸው ፊት የሰራውን ታምራት ባህር ከፍሎ አሳለፋቸው። ውሃዎቹን እንደ ክምር አቆመ። ቀን በደመና መራቸው፣ ሌሊትም ሁሉ በእሳት ብርሃን። አለትን በምድረ በዳ ሰንጥቆ ከጥልቅ እንደሚገኝ ያህል በብዙ አጠጣቸው። ውሃውን ከጭንጫ አወጣ፣ ውሃውም እንደ ወንዝም አፈሰሰ። ነገር ግን ይበድሉት ዘንድ እንደገና ደገሙ፣ ልዑልን በምድረ በዳ አስቆጡት። ለነፍሳቸው መብልን ይፈልጉ ዘንድ እግዚአብሔር በልባቸው ፈተኑት። እግዚአብሔር እንዲህ ብሎ አሙት፣ እግዚአብሔር በምድረ በዳ ማዕዱን ያሰናዳ ዘንድ ይችላልን? አለቱንም መታ፣ ውሃውንም ወጣ፣ ውሃዎቹም ወጡ፣ ወንዞቹም ጎርፍ። እንጀራውን መስጠት ይችላልን? ለሕዝቡስ ማዕዱን ያዘጋጃልን? እግዚአብሔር ሰምቶ ተቆጣ፣ በያዕቆብም ላይ እሳት ነደደ፣ መዓት በእስራኤል ላይ መጣ።
በእግዚአብሔር አላመኑምና በመድኃኒቱም አልተማመኑምና። ደመናም ከላይ አዘዘ፣ የሰማይንም ደጆች ከፈተ፣ ይበሉም ዘንድ መናን አዘነባላቸው፣ የሰማይን እንጀራ ሰጣቸው። የመላእክትም እንጀራ ሰው በላ፣ ስንቅንም እስኪተርፋቸው ላካቸው። ከሰማይ የምስራቅ ንፋስ አስነሳ፣ በኃይልም የደቡብ ንፋስ አመጣ። ስጋን እንደ አፈር የሚበሩትን ወፎች እንደ ባህር አሸዋ አበዛላቸው። በስፍራቸው መካከል በድንኳናቸው ዙሪያ ወደቀ፣ በሉ፣ እጅግም ጠገቡ። ምኞታቸውን ሰጣቸው፣ ከወደዱትም አላሳጣቸውም። መብላቸውን ገና በአፋቸው ሳለ የእግዚአብሔር ቁጣ በላያቸው መጣ። ከእነርሱም ከፍ ያሉት ገደለ፣ የእስራኤልን ምርጦች አሰናከለ። ከዚህ ሁሉ ጋር እንደገና በደሉ፣ ተአምራትም አላመኑም። ቀኖቻቸውም በከንቱ አለቁ፣ ዓመቶቻቸውም በችኮላ በገደላቸውም ጊዜ ወዲያውም ፈለጉት፣ ተመለሱ፣ ወደ እግዚአብሔር ገሰገሱ። ረዳታቸውም እግዚአብሔር መድኃኒታቸው ልዑል አምላክ እንደሆነ አሰቡ። በአፋቸውም ብቻ ወደዱት፣ በአንደበታቸው ዋሹበት። ልባቸውም ከእነርሱ ጋር አልቀናም፣ በቃል ኪዳኑ አልተማመኑትም። እርሱ ግን መሐሪ ነው፣ ኃጢአታቸውን ይቅር አላቸው፣ አላጠፋቸውምም። ቁጣም መለሰ፣ አበዛ፣ መዓቱንም ሁሉ አላቃጠለው። ወጥቶ የማይመለስ መንፈስ ሥጋ እንደሆነ አሰቡ። በምድረ በዳ ምን ያህል አስቆጡት፣ በበረሃም አሳዘኑት። ተመልሶ እግዚአብሔር ፈተኑት፣ የእስራኤል ቅዱስ አሳዘኑት። እርሱም እጁን አላሰቡም። ከጠላቶቻቸው እጅ ያዳነበትን ቀን፣ በግብጽ ያደረገውን ታምራትን፣ በጣኔዎስም በረሃ ያደረገው ድንቁን፣ ወንዞቻቸውን ወደ ደም ለወጠ፣ ምንጮቻቸውን ደግሞ እንዳይጠጡ ዝንቦችን በላያቸው ሰደደባቸው። በኋላቸውም በጉንችርን አጠፋቸው። ፍሬያቸውን ለኩብኩባ፣ ስራቸውን ለአንበጣ ሰጣቸው። ወይናቸውን በበረዶ፣ በለሳቸውን በአመዳይ አጠፋ። እንስሶቻቸውን ለበረዶ፣ ሀብታቸውን ለእሳት ሰጠ። የመዓት መቅሰፍት በላያቸው ሰደደ። መቅሰፍትም፣ መዓትም፣ መከራም በክፉዎች መላእክት ሰደደ። በቁጣው መንገድ ጠራጊ፣ ነፍሳቸውንም ከሞት አላዳና። እንስሶቻቸውን በሞት ውስጥ ዘጋ። በኮርቻዎቹም ሁሉ በግብጽ የድካማቸውንም መጀመሪያ በካም ድንኳኖች ገደለ። ሕዝቡንም ግን እንደ በጎች አስመራቸው፣ እንደ መንጋ ምድረ በዳ መራቸው። በተስፋም መራቸው፣ አልፈሩምም። ጠላቶቻቸውን ባህር ደፈናቸው፣ ወደ መቅደሱንም ተራራ አገባቸው። ቀኙ ወደ ፈጠረችው ወደዚች ተራራ ከፊታቸውም አሕዛብ አባረረ። ርስቱንም በገመድ አካፈላቸው። የእስራኤል ወገን በቤታቸው አኖረ። ነገር ግን ልዑል እግዚአብሔር ፈተኑት፣ አስቆጡትም፣ ምስክሩንም አልተቀበሉም። ተመልሶ እንደ አባቶቻቸው ካንዱ እንደ ጠማማ ቀስት ተገለበጡ። በኮረብታ መስገጃዎቻቸው አስቆጡት፣ በተቀረጸ ምስሎቻቸውም አስቀኑት። እግዚአብሔር ሰምቶ ተቆጣ፣ እስራኤል እጅግ ናቀ። የሰሎሞን ማደሪያ ተዋት፣ በሰዎች መካከል ያደረባትም ድንኳን። ኋላቸውም ለምርኮ ሽልማቱንም በጠላት እጅ ሰጠ።
ሕዝቡን በጦር ውስጥ ዘጋቸው፣ ርስቱንም ችል አላቸው። ጎልማሶቻቸውን እሳት በላቸው፣ ቆነጃጅቶቻቸውም አላዘኑም። ካህናቶቻቸውም በሰይፍ ወደቁ፣ ባልቴቶቻቸውም አላለቀሱላቸውም። እግዚአብሔር ከእንቅልፍ እንደሚነቃ ተነሳ፣ የወይን ስካር እንደተወው እንደ ኃይለኛ ሰው። ጠላቶቹም በኋላቸው መታ፣ የዘላለም ሐሤር ሰጣቸው። የዮሴፍን ድንኳን ተዋት፣ የኤፍሬምም ወገን አልመረጠውም። የይሁዳ ወገን ግን መረጠ፣ የወደደውን የጽዮን ተራራ መቅደሱ እንደ አርያም ሠራ፣ ለዘላለም በምድር ውስጥ መሠረታት። ዳዊትም ባሪያውን መረጠ፣ ከበጎቹም መንጋ ውስጥ ወሰደ። ከሚያጠቡ በጎች በኋላ ባሪያውን ያዕቆብን ርስቱንም እስራኤል ይጠብቁ ዘንድ ወሰደ። በልቡ ቅኑ ጠበቃቸው፣ በእጁም ብልሃት መራቸው። መዝሙር 78 አቤቱ አሕዛብ ወደ ርስቱ ገቡ፣ የቅድስናው መቅደስ አረከሱ። ኢየሩሳሌምን እንደ መደብ አረጓት፣ የባሪያዎቻቸውን በድንኳኑ ለሰማይ ወፎች መብል አደረገ። የጻድቃንን ሥራ ለምድር አራዊት፣ ደማቸውን በኢየሩሳሌም ዙሪያ እንደ ውሃ አፈሰሰ። የሚቀብሯቸው አጡ፣ ለጎረቤቶቻቸውም ስድብ ሆኑ። በዙሪያቸው ሳሉ ሳቅና ዘበት። አቤቱ እስከ መቼ ለዘላለም ትቆጣለህን? ቅንዓትህም እንደ እሳት ይነዳል። ስምህ በማይጠፋ መንግሥታት ላይ በሚያውቁም አሕዛብ ላይ መዓትን አፈስ። ያዕቆብን በልተውታልና ስፍራውንም ባድማ አድርጓልና። የቀደመውን በደላችን አታስብብን፣ ምሕረትህ በቶሎ ታገኝ። እጅግ ተቸግረናልና አምላካችን መድኃኒታችን ሆይ ረዳት ስለምትሆን ክብር አቤቱ ታድገን። ስለ ስምህ ኃጢአታችን አስተሰርይልን። አሕዛብ አምላካቸው ወዴት ነው እንዳይሉ የፈሰሰውን የባሪያው ደም በቀል ዓይኖቻቸውን ፊት አሕዛብ ይወድቁ። የእስረኞች ጩኸት ወደ ፊት ይግባ። እንደ ክንዴ ታላቅነት ሊገድሉ የተፈረደባቸው አድን። አቤቱ የተዘባበቱብን መዘባበቻ ለጎረቤቶቻችን 7 እጥፍ በብብታቸው ክፈላቸው። እኛ ሕዝብ ግን የማሰማሪያ በጎች ለዘላለም እናመሰግናለን፣ ለልጅ ልጅ ምስጋና እንናገራለን። መዝሙር 79 ዮሴፍን እንደ መንጋ የምትመራ የእስራኤል ጠባቂ ሆይ አዳምጥ። በኪሩቤል ላይ የምትቀመጥ ተገለጥ። በኤፍሬምና በሚናሴም ኃይልንም አንሳ። እኛ ለማዳንና አቤቱ መልስ፣ ፊትህን አብራ፣ እኛ እንድናለን። የሰራዊት አምላክ አቤቱ ባሪያህን ጸሎት ላይ እስከ መቼ ትቆጣለህ? የእንባ እንጀራ ትመግበናለህ፣ እንባ በስፍር ታጥቀናለህ። ለጎረቤቶቻችን ክርክር አደረግክ፣ ጠላቶቻችን በላያችን ተሳለቁብን። የሰራዊት አምላክ አቤቱ መልስ፣ ፊትህን አብራ፣ እኛም እንድናለን። ከግብጽ የወይን ግንድ አምጣ፣ አሕዛብ አባርር፣ እርሷንም ተክለ፣ በፊትም ስፍራን አዘጋጅ። ሥሮቿም ተክለ፣ ምድርንም ሞላች። ጥላዋ ተራሮቹን ከደነ፣ ጫፎቿ እንደ እግዚአብሔር ዝግባ ሆኑ። ቅርንጫፎቿም እስከ ባሕር፣ ቡቃያዋም እስከ ወንዝ ዘረጋች። አጥሯም ለምን አፈረስ? መንገዷ
መንገድ አላፊ ሁሉ ይቀጥፏታል። የዱር እሪያ አረከሷት፣ የሀገር አውሬው ተሰማራባት። የሰራዊት አምላክ ሆይ እንግዲህ ተመለስ፣ ከሰማይ ተመልከት፣ ይህችም የወይን ግንድ ጎበኝ። በሰው ልጅ ላንተ ያከናወነው ቀኝ የተከላትን አንሳ። በእሳት ተቃጥላለች፣ ተነቅላማለች። ከፊት ተግሣጽን የተነሳ ይጠፋሉ። ላንተ ባጸናት በሰው ልጅ ላይ በቀኝ ሰው ላይ እጅግ ትሁን። ካንተም እንራቅ፣ አድነን፣ ስምም እንጠራለን። የሰራዊት አምላክ አቤቱ መልስ፣ ፊትህንም አብራ፣ እኛም እንድናለን። መዝሙር 80 በረዳታችን በእግዚአብሔር ደስ ይበላችሁ፣ ለያዕቆብ አምላክ እልል በሉ። ዝማሬውን አንሱ፣ ከበሮውን ስጡ፣ ደስ የሚያሰኝ በበገና ከመሰንቆ ጋር በመባቻ ቀን፣ በከፍተኛ በዓላችን ቀን መለከትም ንፉ። ለእስራኤል ሥርዓቱም ነውና የያዕቆብ አምላክ ፍረድ። ከግብጽ በወጣ ጊዜ ለዮሴፍ ምስክር አቆመ። ያላወቁትንም ቋንቋ ሰሙ። ጫንቃውንም ከሸከሙ እጆቿንም በቅርንጫት ከመጓዛት አራቁ። በመከራ ጊዜ ጠራኸኝ፣ አድንሃማለሁ። በተሰወረ አውሎ መልስልህ። በክርክር ውሃ ዘንድ ፈተን። ሕዝቤ ሆይ ስማኝ፣ እነግርሃለሁ። እስራኤል ሆይ እመሰክርልሃለሁ። አንተስ ብትሰማኝ ሌላ አምላክ አይሆንም፣ ሌላ አምላክ አትሰግድም። ከግብጽ ምድር ያወጣው እኔ እግዚአብሔር አምላክ ነኝ። አፌ አሰፋ እሞላዋለሁ። ሕዝቤ ግን ቃልን አልሰሙኝም፣ እስራኤል አላዳመጡኝም። እንደ ልባቸው ስራ ተዋቸው፣ በልባቸውም ሀሳብ ሄዱ። ሕዝቤስ ሰምቶኝ ቢሆን፣ እስራኤል በመንገድ ሄዶ ቢሆንስ፣ ጠላቶቻቸውን ፈጥኜ ባዋርዳቸው ነበር፣ በሚያስጨንቋቸውም ላይ እጅ በጣለው ነበር። የእግዚአብሔር ጠላቶች በተገዙለት ነበር። ዘመናቸውም ለዘላለም በሆነ ነበር። ከስንዴም ስብ በመብላቸው ነበር፣ ከእሳቱም ማር ባንጠባጠባቸው ነበር። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ለዓለመ ዓለም አሜን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶችም ተለይተሽ አንቺ የተባረክሽ ነሽ፣ ማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ንጽሕት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና፣ ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን፣ ኃጢአታችንን ያስተሰርይልን ዛሬም ዘወትርም ለዘላለሙ አሜን።